ሰላም ጤና ይስጥልን ውድ የአዲስ ስቱዲዮ ቤተሰቦች እንደምን አላችሁ? ይህን የሚያምረውን ቪላ ቤት ይዤላችሁ ቀርብ ያለው በምርጥ ዋጋ 220 ካሬ ላይ በፊጋ በሚባለው አካባቢ ይገኛል። ዝርዝር ሁኔታዎችን አጫውታችኋለሁ። ለሚቀጥሉት ጥቂት ደቂቃዎች አብራችሁ እንድትቆዩ ጋብዣለሁ። እሺ እንግዲህ ወደ ተመልካቾች በአስቴር አወቀ በጣም በሚያምረው ዘፈን እንደተዝናናችሁ በማሰብ አሁን በቀጥታ ወደ ቤቱ ዝርዝር እናመራለን። እሺ እንግዲህ ውድ ተመልካቾቼ የፊጋ ስራ ባልደረባዬን ያመሰገንኩ በቀጥታ ወደ ዝርዝሩ ገባለሁ። ይህ ቤት እንግዲህ 220 ካሬ ሜትር ነው። አንድ ሳሎን አለው። መኝታ ቤቶቹ 3 መኝታ ቤቶች አሉት። ኪችን ወይም ማብሰያ ቤት 2 ነው ያለው። ያ ኦፕን ኪችን ሳሎን ላይ ያለውን ጨምሮ ማለት ነው። መታጠቢያ ቤቶቹ በጠቅላላ 4 ናቸው። ሰርቪስ ቤት 2 ይኖረዋል። ለመኪና የሚሆን ቦታ 2 መኪና ማስቆም ይችላል። እንግዲህ በቤቱ ሰፊ ሳሎን አለው። ያው ማብሰያው እንደዚሁም 2 መኝታ ቤቶች ለእያንዳንዳቸው መታጠቢያ ቤትና ቁም ሳጥን አላቸው። ሌላኛው አንደኛው መኝታ ቤት ከጋራ መታጠቢያ ጋር ከጀርባ 2 ሰርቪስ ያለው ከሁለት እንግዲህ አንዱ መታጠቢያ ቤት እዚሁ ትልቁ ቤት አለ ማለት ነው። ከሁለት መኪና በላይ ማቆም ይችላል ይላሉ። ስለዚህ መረጃው ይሄ ነው። የቤት ታዲያ ከዚህ ሁሉ በኋላ ስንት ነው ዋጋው የሚለውን ስናይ 7 ሚሊዮን ብር ድርድር አለው ተብሏል። በ7 ሚሊዮን ብር ይህን ዘናጭ ቤት እጃችሁ ማስገባት የምትፈልጉ መደራደር ይቻላል። እንግዲህ ፈረሱም ያው ሜዳውም ይኸው ነው። ብትደውሉልን በቀጥታ ከባለቤቶች ጋር እናገናኛችኋለን። በነገራችን ላይ ቁርጠኛ ገዢ ሆናችሁ ሰዎች ብትደውሉልን ደስ ይለናል። ስለዚህ እንደዚሁ ቤቶችን ለማየት ብቻ ሲባል መልፋት አይኖርብንም። በቪዲዮም በፎቶም እንደዚህ እንግዲህ አሳምረን እናቀርበው ያንን ድካምም ለመቀነስ ነው። በርግጥ መታየት አለበት። ይህ ቦታ እንግዲህ ፊጋ ይባላል። ፊጋን ባለፈው በቪዲዮ ያሳይቻችኋለሁ። ከሰሚት ሳሊተ ምሕረት ቤተክርስቲያን ጀርባ አለፍኩ ትንሽ ከፍ እንዳላችሁ የምታገኙት ነው። ፊጋ የሚባለው ከሰሚት ሳንደርስ በፊት ያለው ሰፈር ነው። ስለ ሰፈሩ ለማወቅ ከፈለጋችሁ መለስ ብላችሁ ቪዲዮዎችን ወደ ኋላ ብታዩቸው ሰፈሩን የሚያስቃኝ ቪዲዮ ታገኛላችሁ። እንደምታውቁት ይህ ቻናል ቤት ማሻሻጥ ብቻ አይደለም፣ እንደዚሁ ከተማውን ማስጎብኘት፣ ሰፈሮችን ማስጎብኘት፣ ለማያውቀው ሰው ማሳወቅ የሚባል ትልቅ ፕሮግራም አለን። ይሄኛው የቤቶቹ ፕሮግራም በዚህ አመት የተጀመሩ ናቸው። ለማንኛውም ይሄን ቤትም ጥሩ ነው። የሰው ፍላጎት ብዙዎቻችሁ ፍላጎት በመሆኑ ነው ይሄንንም የጨመርንበት። ስለዚህ ውድ ተመልካቾች ይሄን አይታችሁ ከተመቻችሁ ደውሉልን፣ ፕሮግራም ይዘን እናሳያችኋለን። ፕሮግራም ስትይዙ ውድ ተመልካቾች ሲሪየስ በሆነ በቀጠሮ ማገኘት አለባችሁ። አሁን እንደማስተውለው ወይም ሰው ቀጥሮ የማይመጣ ሰው ይበዛል። ይሄ ነገር በጣም አሳሳቢ ነው። ስልጣኔ ማለት እንግዲህ የራስን ጊዜ ብቻ ሳይሆን የሌላውንም ጊዜ መቆጠብ ነው። በቀጠሮ ሰዓት መገኘት ግድ ነው፣ የስልጣኔ ምልክትም ነው። ስለዚህ ቀጠሮ ላይ ሲሪየስ እንደሆን እንድታቁ እንፈልጋለን። ወይ ደግሞ በአጋጣሚ ችግር ካጋጠማችሁ ያው ቀደም ብላችሁ ብትስታሳውቁን ጊዜያችንን እንጠቀምበታለን ማለት ነው። እኛም እናንተም ጊዜያችንን ሳንሰራረቅ ጉዳያችንን ፈጽማለን ማለት ነው።
ስለተመለከታችሁ አመሰግናለሁ። ቴንክ ዩ።